አዲስ ነገር እንደደረሳለን ጌታውን አሰፋኝ ያለፈውን 27 አመታት ኢትዮጵያን ሲመራ የቆየው ኢህአዴግ ሶስተኛው ሊቀመንበሩንና የሀገሪቱን ጠቅላይ ሚኒስትር ሾሟል። በዚህም መሰረት የወቅቱ የኦሮሞ ህዝቦች ዲሞክራሲያዊ ድርጅት ኦህዴድ ሊቀመንበር የሆኑት ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው ቃለ መሐላ በመፈጸም ከቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ እጅ የሀገሪቱን ሰንደቅ ዓላማ ተረክበዋል። እግዚአብሔር ስራቱን መሰረት ባረክ ራዕይ ለመፈጸም ቃል ገባለሁ። በዚሁ ጊዜም ከቅርብ አመታት ወዲህ ኢትዮጵያ ላጋጠማት አለመረጋጋት አዲስ አመራር ሊጠይቅ ይችላል ብለው በገዛ ፍቃዳቸው ስልጣናቸውን ያስረከቡትን አቶ ኃይለ ማርያም ደሳለኝን በማመስገን ጀምረው ዘለግ ያለ ንግግር አድርገዋል። ከሁሉ አስቀድሜ ከቅርብ አመታት ወዲህ በአገራችን ለተከሰተው ፖለቲካዊ አለመረጋጋት የመፍትሄ አካል ለመሆን የሀገር ክብርና ብሔራዊ ጥቅምን በተሻለ ሁኔታ አዲስ አመራር ሊጠብቅ ይችላል ብለው በማሰብ ለአህጉራችን ምሳሌ በሆነ መልኩ ስልጣናቸውን በፈቃዳቸው ላሸጋገሩት ለክቡር አቶ ኃይለ ማርያም ደሳለኝ ከፍ ያለ አክብሮቴን እገልጻለሁ። በዲሱ ጠቅላይ ሚኒስትር ንግግር ፍሬ ሐሳብና በሳቸው ንግግር ዙሪያ የምክር ቤቱ አባላትን ሪፖርተራችን ብሩክ ይርጋ አነጋግሯቸዋል። በሚሽቱ አዲስ ነገር ዘገባ ይዘንላችሁን ቀርባለን። በተመሳሳይ ጉዳይ አሜሪካ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው በህዝብ እንደራሴዎች መሰየማቸው አስደሳች ነው ብላለች። በኢትዮጵያ አሜሪካ ኤምባሲ ለኢቢኤስ በላከው መግለጫ እንዳስታወቀው በዶክተር አብይ የስልጣን ዘመን ኢትዮጵያና አሜሪካ የበለጠ በጋራ ይሰራሉ ብሏል። የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከኃላፊነት ለመልቀቅ ያቀረቡት ጥያቄ የፖለቲካ ማሻሻያና ስልጣንን በሰላም የማስተላለፍ አካል ነው ያለው ኤምባሲው፣ በህገ መንግስቱ መሰረት አዲስ ጠቅላይ ሚኒስትር መሾሙ የሚመሰገን ነው ብሏል። የኢትዮጵያ መንግስት ለሚተገብራቸው የዲሞክራሲና የኢኮኖሚ ማሻሻያዎች አሜሪካ የምትችለውን ሁሉ ታደርጋለችም ብሏል ኤምባሲው።